ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የምንሰራው ለየት ያለ ምግብ ይሆናል። በምስሉ ላይ እንደምትመለከቱት ዛሬ የምንሰራው አይብ በጎመን፣ አይብ በሚጥሚጣ እንዲሁም ጎመን ለብቻው እና አይብ ለብቻው ማለት ነው የምንሰራ። ጎመን በአይብ በጠቅላላው ማለት እንችላለን። አሁን ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። በመጀመሪያ ጎመኑን ቅጠሉን ቀንጥሼ ከቀቀልኩኝ በኋላ በደንብ ውሃውን ጭምቅ አድርጌ አውጥቼ በደንብ ጭምቅ አድርጌ እንደዚህ በእጄ እከትፈዋለሁ። ድቅቅ አድርጌ በደንብ ድቅቅ ብሎ መከተፍ አለበት። እንደምታዩት ጎመኑን ድቅቅ አድርጌ ከትፌዋለሁ። ምንም አይነት የሚዝለገለግ ነገር ማለት ትልልቅ ነገር መኖር የለበትም። በደንብ መድቀቅ አለበት። በማሽን መፍጨት ይቻላል። እኔ በማሽን ሲፈጭ ደስ ስለማይለኝ በእጄ ነው የከተፍኩት። እናንተ ደስ እንዳላችሁ ማድረግ ትችላላችሁ። እንደኔ በእጃችሁ መክተፍ ወይም በማሽን መፍጨት ትችላላችሁ። የከተፍኩትን ጎመን ጎድጎድ ባለ ሳህን ውስጥ አድርጌዋለሁ። ከዚህ በኋላ ምንድነው የምናደርገው? ጎመናችንን እንቀምማለን ማለት ነው። የምንቀምመው በሚጥሚጣ በኮረሪማና በጨው እንዲሁም በቅቤ ይሆናል ማለት ነው። እንደምታዩት ለዚህ ጎመን አንድ ማንኪያ ከግማሽ ሚጥሚጣ፣ ግማሽ ማንኪያ ጨው እና ሩብ ማንኪያ ኮረሪማ ጨምሬያለሁ። እንደዚህ ካደባለቅኩት በኋላ ጠንከር ስለሚል ቅቤ ጨምሬ ላላ ያደርገዋል ቅቤው ማለት ነው። ቅቤ ጨምሬ በደንብ ሽት አድርጌ አዋህደዋለሁ። ሚጥሚጣው በደንብ ለሁሉም እንዲዳረስ ጊዜ ወስዳችሁ በደንብ ማሸት አለባችሁ። እንደዚህ ካዋሃድን በኋላ ወደ ጣባችን እናረጋለን ማለት ነው። ጣባው ላይ ትንሽ ቅቤ ፈሰስ አድርጌበታለሁ። ይሄንን ጎመን የምንጠቀመው ለሁለት አይነት ነው ማለት ነው። መጀመሪያ ጎመን ምንም ነገር የሌለው እንዳልኳችሁ የተቀመመ ጎመን ትንሽ እናደርጋለን። የጣባውን 1/3 ክፍል እንሸፍናለን ማለት ነው። እንደዚህ ካደረግን በኋላ ከላይ ቅርጽ እናወጣበታለን። እኔ ያወጣሁትኝ በማንኪያ ነው። በሹካ ማንኪያ ማውጣት ይቻላል። እናንተ እንደፈለጋችሁ። ቅርጹን ስታዋጡ ቶሎ እንዲወጣላችሁና ቅርጹ በደንብ እንዲለይላችሁ ቅቤ ማንኪያውን ነካ ያደረጋችሁ ቅርጽ ብታዋጡት በቀላሉ ቅርጹ ይወጣላችኋል። እኔ እንደምታዩት ቅቤ ነካ ያደረኩኝ ነው ቅርጹን ያወጣሁት። እንደምታዩት ቅርጹ በደንብ ነው የሚለየው፣ እንዲሁም አይፈርስም ማለት ነው። ቅቤ ካለው ማንኪያው ቶሎ ይወጣላችኋል። አሁን ጎመናችንን ጨረስን ማለት ነው። የቀረውን ጎመናችንን ደግሞ በአይብ እንለውሰዋለን ወይም እናወደዋለን ከአይብ ጋራ ማለት ነው። አይብ በጎመን ለመስራት አይብ አሰራር ከፈለጋችሁ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። 2 ቪዲዮ ሰርቻለሁ። አይብ በጣም የሚያምር ቀላል የሆነ አሰራር ነው። እዩት ወይም ሊንኩን አስቀምጥላችኋለሁ፣ ቼክ አድርጉ። አሁን አይብ ስለጨመርኩኝ ሚጥሚጣ ያንሷል ብዬ ስላሰብኩኝ፣ ምክንያቱም አይቡ ምንም ሚጥሚጣም ሆነ ጨው ስለሌለው ትንሽ ጨውና ሚጥሚጣ አድርጌ እሽት አደርገዋለሁ ማለት ነው። እንደ ቅድሙ እንደ ጎመኑ እና ቅቤም ጨምሬበታለሁ። ምክንያቱም ምንም እንኳን ጎመኑ ላይ ብጨምርበትም አይቡ ደግሞ ሲጨምርበት እንዳያንሰው ብዬ ስላሰብኩኝ ትንሽ ቅቤም ጨምሬበታለሁ። ከጨመርኩኝ በኋላ እንደ ቅድሙ በደንብ እናዋህደዋለን። በተለይ አይብና ጎመኑን ጊዜ ወስደን ማዋሃድ አለብን። አንዳንዴ የተዋሃደ መስሏችሁ ጫን ስትሉት አይቡ ለብቻ ቅቤው ለብቻ የሚወጣበት አጋጣሚ አለ እና ጊዜ ወስዳችሁ በደንብ ሹት። አሁን አይብ ትንሽ ጨምሬበታለሁ፣ ምክንያቱም ጎመኑ ከዛኛው ጎመን ጋራ መመሳሰል የለበትም። ምክንያቱም ትንሽ ነጣ ማለት አለበት አይደል? የተለያየ መስራት ስለፈለኩኝ ማለት ነው። ስለዚህ አይብ ትንሽ ጨምሬበታለሁ፣ ጎመኑ ወደ አረንጓዴነት ስላጋደለብኝ ማለት ነው፣ ነጣ ያለ እንዲሆንልኝ። አሁን አይቡን አዋህጄ ጨርሻለሁ።
ከዛ በኋላ ቅድም እንዳደረግነው ጣባችን ላይ ትንሽ ቅቤ ጠብ አድርገን እንደ ቅድሙ እናስቀምጣለን ማለት ነው። እንደ ቅድሙ 1/3 ነው የቅድሙን የሸፈነው። አሁን ግማሹ አለ አይደል? ከግማሹ ደግሞ ግማሹን ማለት ነው 1/3 ማለት ነው የጣባውን አሁንም እንሸፍናለን ማለት ነው። ቅድም እንዳደረግነው ነው የምናደርግ። እዚህ ጋር መጠንቀቅ ያለብን ምንድነው ዛኛው ጎመን ላይ እንዳይንጠባጠብብን ወይም እንዳይደረብብን ተጠንቅቀን በስነ ስርዓት ማድረግ አለብን ማለት ነው። እንደዚህ በደንብ ካስተካከልን በኋላ ቅድም እንዳደረግነው ቅቤያችንን ነካ ያደረግን ቅርጽ እናወጣለን። በተቻለ መጠን እኩል ቢሆን አመጣጠናችን አሪፍ ነው። የቅርጹ በኋላ እንዲያምርልን ማለት ነው። አሁን ቅርጽ እናወጣለሁ። እንደምታዩት ቅቤ ትንሽ ነካ ያረግኩኝ ከታች ቅቤ ስላለቀብኝ ትንሽ ጨምሬበታለሁ መሃል ላይ። ከዛ እንደዚህ ቅቤ ነካ ያደረኩኝ ቅርጹን አዘጋጃለሁ ማለት ነው። ቀድምም እንዳልኩት በሹካ ማንኪያ ማዘጋጀት ትችላላችሁ ቅርጹን። አሁን ጎመናችንንና አይብ በጎመናችንን ጨርሰናል። ከዚህ በኋላ ማዘጋጀት የፈለኩት ሶስተኛውን ማለት ነው አይቡን በሚጥሚጣ እንቀመመዋለን። አይብ ነጭ አይብ ላይ ኮረሪማ፣ ሚጥሚጣ እንዲሁም ቅቤ እና ጨውን ጨምርና በደንብ ካሸን በኋላ ያው የቅድሙን እንደቅድሙ ማለት ነው ጣባችን ላይ እንገለብጣለን። አሁን ቅመሞቼን አድርጌያለሁ፣ ቅቤንም ጨምሬያለሁ፣ በደንብ አሸዋለሁ። በተቻለ መጠን አሁንም አይቡ ሚጥሚጣ ካደረጋችሁ ላይ ቀር በደንብ ቀላ ማለት አለበት። የእውነት ሚጥሚጣው ማሳወቅ አለበት ማለት ነው። የኔ እንደምታዩት የሚበቃው አይመስለኝም የጨመርኩት ሚጥሚጣ ትንሽ ጨምርበታለሁ በኋላ። አያችሁት በደንብ ቀላ አላለም። ስለዚህ ትንሽ ሚጥሚጣ ጨምሬያለሁ እንደምታዩት። ከዛ ይሄን የጨመርኩትን ሚጥሚጣ በደንብ አዋህደዋለሁ ወይም አሸዋለሁ ከአይቡ ጋራ። ማንኪያው በደንብ አላሸልንም ብላችሁ ካሰባችሁ እጃችሁን ግላብ አድርጋችሁ በደንብ ማሸት ትችላላችሁ። ወይም እጃችሁን ታጥባችሁ ንጹህ ሆናችሁ ማሸት ትችላላችሁ በእጃችሁ። ብዙ ጊዜ ወተት ነገር በእጅ ባይነካ ጥሩ ነው ስለሚባል ነው ግላብ አድርጉ ያልኳችሁ። አሁን አዋህጄ ጨርሻለሁ። የቀረውን የጣባ ክፍል እንሸፍናለን ማለት ነው። ቅድም እንዳደረግነው ሁለቶቹን ስናደርግ እንዳደረግነው ያንኑ መድገም ነው ማለት ነው። አሁንም እዚህ ጋር መጠንቀቅ ያለባችሁ አይብ በጎመኑ ላይና ጎመኑ ላይ እንዳይንጠባጠብባችሁ ነው። ምክንያቱም ከተንጠባጠበባችሁ ዝብርቅርቅ ነው የሚል ቅርጹም አይለይላችሁም። በዛ ላይ ማለያየታችሁ 3 አይነት መሆኑም ትርጉሙን ነው የሚያጣ ማለት ነው። እና ተጠንቅቃችሁ ባላችሁ ቦታ ማድረግ አለባችሁ ማለት ነው። በተለይ ከዛኛው ሳህን ወደ ጣባው ስታመጡ ተጠንቅቃችሁ ማድረግ አለባችሁ ቅርጹን እንደያዘ እንዲሆንላችሁ ማለት ነው። አሁን እንደምታዩት አድርጌ ጨርሻለሁ። ከላይ አሁን ቅቤ አላፈስም ምክንያቱም ምንም አይነት ቦታ የለኝም። ጣባውን ሸፍኛለሁ ሁሉን። ስለዚህ ማንኪያውን ቅቤ ላይ ነከር እያደረኩኝ ማለት ነው እንደዚህ ቅርጹን ያወጣሁትኝ። አሁን እንደምታዩት እንደዚህ አምሮ ጨርሻለሁ። ጎመን በአይብና አይብ በሚጥሚጣ ሰራን ማለት ነው። በጣም ነው የሚያምረው። የተረፈኝን አይብ በጎመንና አይቡን ደግሞ በሌላ ሳህን ጎድጎድ ባለ ሳህን እንደዚህ አድርጌ አዘጋጅቼዋለሁ። እንደ አይነት ይሆናል ማለት ነው። ምናልባት ቤታችሁ ውስጥ ሚጥሚጣ ያልተጨመረበት አይብ የሚፈልግ ሰው ካለ እንደ አማራጭ ይሆናል ማለት ነው። ስለዚህ እንደዚህ አዘጋጅቼዋለሁ። እናንተም የተረፋችሁ ካለ እንደዚህ ማዘጋጀት ትችላላችሁ። ከዚህ በኋላ ለማዕድ ማዘጋጀት ነው። እንደምታዩት በጣም የሚያምር አድርጌ አዘጋጅቼዋለሁ።
ከቆጮ ጋራ ነው ያዘጋጀሁትኝ። ቆጮ አዘጋጅቻለሁ እንደምታዩት። የቆጮን አሰራር በሚቀጥለው ቪዲዮ ይዤ እመጣለሁ። ከዚህ ጋራ ጨምሬ መስራት ነበር የፈለኩኝ በጣም ይረዝማል ብዬ ስላሰብኩኝ ነው። አሁን ከላይ እንዲያምር ማለት ነው። ብዙ ጊዜ ክትፎ አይብ ሲሰራ ከላይ ቅቤ ይፈሰስበታልና ከላይ ትንሽ ቅቤ ፈሰስ አድርጌበታለሁ። ከጎን ክትፎ ቢኖር ጥሩ ነበረ፣ ግን ከወቅቱ የተነሳ ክትፎ በአሁኑ ጊዜ ለመብላት ትንሽ ከበድ ስለሚል ክትፎ አላዘጋጀውም። የግድ ወጥ ሌላ ነገር ማባያ መጨመር ከፈለጋችሁ ጥብስ መስራት ትችላላችሁ። ከጎኑ ቀይ ጥብስ ወይም አልጫ ጥብስ ሰርታችሁ መጨመር ትችላላችሁ ማለት ነው። እንደምታዩት በጣም ነው የሚያምረው። ይህን ይመስላል የዛሬው ቪዲዮ። በሚቀጥለው ቪዲዮ እንዳልኳችሁ ቆጮን እንዴት እንደሰራሁት አሳያችኋለሁ። አሁን ይዤላችሁ ያልመጣሁት ቅድም እንደነገርኳችሁ በጣም ረጅም እንዳይሆንና ቪዲዮ እንዳያሰለቻችሁ ብዬ ነው። በሚቀጥለው ቪዲዮ ነገ እለቅላችኋለሁ የቆጮን አሰራር። በጣም የሚያምር በሁለት አይነት ከለር ነው የሰራሁት። በጣም ቀላል የሆነ ቆጮ አሰራር ነው። ተወዱታላችሁ ብዬ አስባለሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግን አትርሱ። አዲስ የሆናችሁ ለዩቲዩብ ሰብስክራይብ በማድረግ ቤተሰብ እንሁን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው።